ምን ስትይ ነበር? ምን አልኩ ዮኒ? እኔ እንጃ ቀደም ያን ነገር ነግራለሁ ያልሽኝ ነበር ጸጊ። ስለ ከተማ መልክት ይወራ ነበር። የከተማ መልክት። የከተማ መልክት ወይ መልክቶች? እሺ። ያው እንግዲህ በቅዳሜን ከሰዓት ብዙ ጊዜ የምናነሳቸው የተለያዩ ነገሮች አሉና ዛሬ ደግሞ የከተማ መልክቶችን ያነሳነው አለ ምክንያት አይደለም። አዲስ አበባ ሲባል አሁን አንተ ምን ይመጣልል? ምናልባት ከዛ ፊት ይሄን ከማለት ይበፊት ዝም ብለ አሁን መልክት ስንል ፈረንሳይ በለ ፈረንሳይ የምታስተውሳት በመምረድ ፈረንሳይ ለጋ ሲሆን ነው ወይስ ደግሞ ፓሪስ? ፓሪስ ኤፍልታው። ኤፍልታው በሱ ታስተውሳት አይደለ? እውነት ነው። እሱን ለምሳሌ ካነሳው ለአዲስ አበባ ስትል ምን ይመጣል? አዲስ አበባ ስል ብዙ በርግጥ ብዙ የሚመጡ ነገሮች አሉ። እኔ ግን በጣም ሁለት የሚስቡ ነገሮች ስላሉ ለአዲስ አበባ ምልክትነት ባውላቸው አትቀየሚኝም። አንደኛው ብሔራዊ ቲያትር ጋር ያለው የአንበሳ ምልክት ነው። በነገራችን ላይ እሱ ታሪክ አለው እኮ። ጃንሆይ ምን አደረጉ ሲመርቁት? ያው አንበሳው ተሰጥቶ ሲመርቁት ስለነበረ ሲመርቁ ምን አሉ? እርግጥ የወጣበት ገንዘብ አንበሳ ቢያስመስለውም አንበሳ ነው ብለን መርቀነዋል አሉ ይባላል። ምን ያህል እውነት እንደሆነ አላወኩም። በእርግጥ ግን የአዲስ አበባ አንዱ ምልክት ተደርጎ የሚወሰደው ብሔራዊ ቲያትር ጋር ያለው የአንበሳ ምልክት ነው። አንዱ እሱ ነው። ሁለተኛው አዲስ አበባ ላይ ምን ይስበኛል እንደ ምልክት ማነሳው፣ በእርግጠኝነት አንቺ የምትስማሚበት የአንበሳ ከተማ አውቶቡስ ቀለም እና የታክሲዎች ቀለም። ብዙ ሰው ይሄ ሰማያዊ እና ነጩና ያቺ ኦሬንጇ የአንበሳ አውቶቡስ ምልክት እሱ ብዙዎቻችን እንስማማበታለን። አዲስ አበባ ይመስለናል። እውነት ነው። እና ሁለቱ ነገሮች ለአዲስ አበባነት በምልክትነት ይሆናሉ ብዬ አስባለሁ። በእርግጥ በጣም በርካታ ነገሮች አሏትና አዲስ አበባ። ይህንን ሁሉ ነገር ያነሳነው ታዲያ ለምንድን ነው? ባህር ዳር በነበረን ቆይታ በጣም ብዙ ፕሮግራሞች ሰርተን ነበር። ዛሬ ማጠቃለያው እንደመሆኑ መጠን የባህር ዳርን ምልክት ምንድነው? የባህር ዳር ምልክት? አቤት ባህር ዳር ብዙ ነገር አላት። አንዱ ምልክቷ ጣና ነው፣ ሌላው ምልክቷ ዘንባባ ነው። እንዴት ያለሽ ብዙዎቻችን የሚመጣለን ዘንባባ ነው። ስለዚህ ዘንባባ የባህር ዳር ምልክት የሆነውን ዘንባባ ለመጀመሪያ ጊዜ ባህር ዳር አምጥተው ከአስመራ የተከሉት ሰው አሉ። እድሜያቸው ገፋ ቢልም አሉና ዮኒ በልጅ እግርህ ሮጥ ብለህ አገኛቸው ለማለት ነው። ጸጌ ከላክሽኝማ ይኸው ወደ ባህር ዳር ልፈልጋቸው። ወንድ ልጅ ተፈተን። ባህር ዳር ከተማ ነው የምንገኘው። ደጋግሜ እንዳልኩት ባህር ዳር ከማለት ይልቅ ውቢቷ ባህር ዳር፣ የጣና ፈርጧ ባህር ዳር ማለትን እመርጣለሁ። ነዋሪዎቿም በዛ ይስማማሉ። ታዲያ በዚህ በባህር ዳር ቆይታችን ያልተዘመረላቸው ጀግኖች ፕሮግራማችንን በዚሁ በባህር ዳር ከተማችን ልናደርግ ወደናል። በከተማችን አንድ ያልተዘመረላቸው ጀግና አሉና እሳቸው ማን ናቸው ብለን ልንጠይቅ ነው። በነገራችን ላይ የባህር ዳር ከተማ የዚህን ስያሜዋን ወይም ደግሞ ባህር ዳር የሚለውን ስያሜዋን ከማግኘቷ በፊት የቀድሞ ስሟ አቦካቦት በመባል ትታወቅ እንደነበር መረጃዎች ያመለክታሉ። 1915 ዓ.ም የተመሰረተችው የቀድሞ አቦካቦት የአሁኗ ባህር ዳር መለያዋ ዘንባባዎቿ ናቸው። መለያዋ ጣና ሐይቅ ነው። ታዲያ በዛሬው ያልተዘመረላቸው ፕሮግራም ጣና ሐይቅን ሳይሆን ስለ ባህር ዳር፣ ስለ ቀድሞ አቦካቦት መለያ ስለሆነው ስለ ዘንባባዎቿ ልንነጋገር ነው። ለመሆኑ የባህር ዳር መለያዎች የሆኑት የባህር ዳር ውበት፣ የባህር ዳር ጌጥና ድምቀት የሆኑት ዘንባባዎቿ ማን አመጣቸው? ማን ተከላቸው? ታሪኩ ወደ አንድ ታሪካዊ ሰው፣ ወደ አንድ ባለውለታ ይወስደናል። የዘንባባዋን ባለውለታ ማን እንደሆኑ አንዳንድ ታሪኮችን እንግዲህ ለማግኘት እንሞክራለን። አጠገቤ አንድ ወንድማችን አለ፣ ግን እንተዋወቀው። ስሜ ምንተስኖ ጽዬ ይባላል። የባህር ዳር ከተማ ወጣቶች ቱሪዝም ባህልና ስፖርት የጸጥታ ሲኩሪቲ የአገልግሎት ማህበር አባል ነው። በጣም ጥሩ ምንተስኖት። እንግዲህ ጣና ነው የተገኘ ነው አደል እንዴ? ጣናን ይዘን ወደ ዘንባባዎቹ እንለፍ። ምንተስኖት፣ እንግዲህ የባህር ዳር ላይ የምንመለከተውን የባህር ዳር ውበት የሆነውን ዘንባባ የተከሉት አንድ አባት እንደሆኑ ሰምተናል። ማን ናቸው? እስቲ ስለሳቸው ጥቂት ነገር። እንግዲህ ባህር ዳርን ዘንባባ የተከሉ አቶ ዋሴ አካሉ ይባላሉ። በአሁኑ ሰዓት እድሜያቸው ጠግቦ በእርጅና የተቀመጡ አባት ናቸው። እኒህ አባት እንግዲህ ለባህር ዳር ውበት ትልቅ መገለጫ ናቸው ብለን ነው የምናስበው። የባህር ዳር ከተማ ወጣቶች ቱሪዝም ባህልና ስፖርት ማህበር የጸጥታ በጎ አገልግሎት ይስራ እንጂ በከተማዋ ላይ የጸጥታ ሰላሞችን በማስጠበቅና እነዚህ
ጥሩ ስራ ይሰሩ በጎ ነገር ያደረጉ ሰዎችን በማበረታታት ከማህበረሰቡ ድጋፍ በማድረግ ትላልቅ ስራዎችን በመስራት ላይ ነው የምንገኘው። ከዛ በላይ ትልቁ ስራ ይሰሩት ለባህር ዳር ውበት መገለጫ የሆኑት አቶ አባዋሴ አካሉን ቤት ስንሰራ የከተማውን የንግዱ ማህበረሰብ የሚመለከታቸውን አካላት በማነጋገርና በመደገፍ እኒህን አባት ጥሩ ስራ ለመስራታቸው ጥሩ ነገር ለማድረጋቸው ቤታቸው መስራት አለብን። እኛ እንደ በጎ አገልግሎት ማህበርነታችን የኒህ ሰው የቤት ለምንድን ነው ማንሰራ? ስማቸውን ስለምንድን ነው ማናስጠረው? ባህር ዳር የምትታወቁ በዘንባባ እንደመሆኑ አመጣን እኒህን ባለውለታ ሰው ደግሞ የኛ ማህበር እኒህን ሰው የማገዝና መደገፍ አለበት። ገንዘብ ባይኖረን ከህብረተሰቡ ከመንግስት አካላት ከሚመለከታቸው አካላት ከንግዱ ማህበረሰብ በተወጣጣ መልኩ የሳቸውን ቤት መስራት አለብን በሚልና እሳቸውን ማስተዋወቅ ይገባናል። ጀግኖቻችን ማጠንከር አለብን። ባለውለታዎቻችን ማነሳሳት አለብን። ይህን ታሳቢ ማድረጉ የከተማ አስተዳደሩ ነገ ሌሎችንም ሊያነሳሳና ሊያጠናክር ይችላል ብለን ስላሰብ በዚህ አግባብ የሳቸውን 3 ክላስ ቤት ህብረተሰቡን ባሳተፈ የንግዱ ማህበረሰብ ባሳተፈ የሰራንላቸውና ቤታቸውን አስመርቀን ቁልፍ የሰጠንበት ሁኔታ ነው ያለው። እንግዲህ እናንተ ባለውለታ አባታችሁን የባህር ዳርን አባት የዘንባባን አባት ለማክበር ገንዘብ ተሰብስቦ እንዲሰበሰብ አድርጋችሁ ቤት ሰርታችኋል የሚል ነገር ነው የሰማሁትና ያንንም ስነ ስርዓት ከንቲባው በተገኙበት የከተማው ከንቲባው በተገኙበት ቁልፍ ማስረከባችሁን ሰምቻለሁ። አሁን ሁለት ነገር እናፍቃለሁ። አንደኛ የሰራችሁትን ቤት ለማየት፣ ሁለተኛ አባባን ደግሞ ሄጄ ሰላምታ አቅርቤ ለቅዳሜ ከሰዓት ተመልካቾች ለማስተዋወቅ ደግሞ እናፍቃለሁ። ጥሩ ነው፣ ትክክልም ነው። መሆንም የሚገባው ይሄ ነው። እኒህ ሰውዬ እንግዲህ ካላቸው እድሜና እድሜ ጸጋም ነው እና የሰሩትን ስራ ይበልጥ ኢቢኤስም የበለጠ አስተዋውቋቸው ውጤታማ ሆነ። ባህር ዳርን ከሚያስተዋውቃት ትልቁ ነገር አንዱ ዘንባባ ነው። እንደ ዘንባባነቷ ደግሞ ይህን ስራ ሲሰሩ እኒህ ሰውዬ የመጀመሪያ መስራች ነው። ዘንባባዋን ሲተክሉ አሁን ያሉበት የእድሜ ጸጋ ታሳቢ በማድረግ የመጨረሻ ይህን ቤት አስረክብን ስናስረክብም የመጨረሻ አሳሳቸው ላይ ለወጣቱ ትውልድ ችግኝ በመትከል ነው ርክክብ የፈጸም ነው። ተተኪ ትውልድ ችግኙን በመትከል ዘንባባን በመትከል ለሌሎችም አርያነት መኖር አለበት የሚለውን ታሳቢ በማድረግ አባዋሲም ችግኙን እንዲተክሉ ነው ያደረግናቸው። በጣም ነው እንግዲህ ማመሰግነው ስለ አባታችን። አንተም የነገርከኝ ያለ እኔም የሰማሁታለ። እንግዲህ ሁለት ነገር እናፍቃለሁ፣ አንዱ አባቴን ለማየት አባታችንን የዘንባባ አባትን፣ ሁለት እናንተ ደግሞ አዋታችሁ የሰራችሁትን ቤት ለማየት እናፍቃለሁ። የት ነው የማገኛቸው? አመሰግናለሁ አባዋሴ። እንግዲህ ይህን ዘንባባ ተከትለ በቀጥታ ታገኛቸዋለህ። ዘንባባን ተከትለ አባዋሴን ቤት ታገኘዋለህ። መልካም ክብረት ስልኝ ሰላም። ባህር ዳርን ዘንባባን የተከሉትን አባታችን አግኝተናቸዋል። አሁን የ95 ዓመት የእድሜ ባለጸጋ ናቸው። አቶ ዋሴ አካሉ ይባላሉ። በዚህ በባህር ዳር ነዋሪዎች ዘንድ እጅጉን የሚታወቁ ናቸው። የሚታወቁ ብቻ ሳይሆን የሚከበሩም ናቸው። እንግዲህ በቅዳሜ ከሰዓታችንም በአልተዘመረላቸው ጀግና ዛሬ እሳቸው ለማውራት ያው ቤታቸው ተገኝተናል። እንደምትመለከቷቸው አግኝተናቸዋል። በቀጥታ ወደ ጥያቄ ነው የምንገባው። ከእድሜ አንጻር እንግዲህ ብዙ ነገር ላይሰሙኝ ይችላሉ፣ ግን ቤተሰቦቻቸው ይረዱኝና አንዳንድ ነገሮችን አብረን እንጫወታለን ማለት ነው። አቶ ዋሴ አካሉ አባታችን በቅድሚያ በጣም ነው የምናመሰግነው፣ ስላየነው በጣም ደስ ብሎናል። እስኪ ስለ ዘንባባው ከየት እንዳመጡትና የዘንባባውን የቀድሞ ታሪክ ባጭሩ እስኪ ንገሩኝ አባት።
በ49 ዓመተ ምህረት እኔ የሰራተኛ ኃላፊ ነበርኩ። በመሆኑ ተገላላ ወርዶ ጋራጅ ተረገፈ። በጎማ በጎማ እንደመጣ ወዲያውን መስራት ተጀመረ። ተነገረኝ። ወዲያውን አስጠርተው ፍተረ ተማረም በሚገባ ሰራተኛ ብዙ ነበር። ስራ ጀመርና 50 ዓመት አገልግዬ ዘንባባው ዛሬ ሲታይ ደስ ይላል። እንኳን ለእናንተ ለእኔ ስቦታ ሳየው አንዳንድ ጊዜ ሰውነቴ በርካ በርካ ይላል። ዘንባባው የመጣ አስመራ ነው። አስመራ ነው ያስመጡትን ፍታውላሪ አተማረማች ትግኙ ግልጥ መኪና ተጭኖ እንኳን ቀን ማታ እንሰራ ነበር። እንደ ዘንባባ አይደለም ስተኳስ ሜዳ ዘንባባ የተተከለ በ49 ዓመቱ የተጀመረ እዚህ ላይ ነው። ቀኝና ግራ እዚህ ላይ እዩታ መስተር ቀኝና ግራ ዘባ አይልም። ስተኳስ ሜዳ ጡረታ የሚሆነውም ጡረታ ሆነ ያለ የሞቱት ሞቱ አለን ማወት አለን ተዳችን ስለሚደርስ ጀግናችን ነዎት። ባህር ዳር ሁልጊዜ ስንመጣ የባህር ዳርን ውበት የምናየው በእርሶ ምክንያት ነው። ባህር ዳር የሚኖሩ ሰዎችም የባህር ዳርን ውበት በዘንባባዋ ነው ሁሉ የሚያስታውሷትና የዛ ሁሉ አባት ስለሆኑ በጣም ክብር ይገባውታል። አባታችን እድሜና ጤና ይስጥዎ። ዘንባባ መሃል ሆነን በግራና በቀኝ ዘንባባን እያየን እንግዲህ የዛሬውን የቅዳሜ ከሰዓታችን ያልተዘመረላቸው ጀግኖችን እንግዲህ በዚህ መልክ ስናቀብርላችሁ እጅግ ክብር ይሰማናል። የባህር ዳር ከተማ የዘንባባ አባት የሚባሉትን አባታችንን የ95 ዓመት አዛውንት የሆኑትን አባታችንን አቶ ዋሴን አግኝተን እንዲሁም ደግሞ ከሳቸው ጋር የሳቸውን ስራ ለማክበር የባህር ዳር ከተማ ወጣቶች ያደረጉትን ትብብር የሰሩላቸውንም ቤት ተመልክተን እድሜና ጤና ተመኝተን ተመራርቀን በዚህ መልክ ልንሰነባበት ነው። የባህር ዳር ከተማ ሰዎች፣ የባህር ዳር ከተማ ነዋሪዎች ለዘንባባ አባታችሁ ለአቶ ዋሴ ያደረጋችሁትን በጎ ስራ እጅግ በጣም ልናከብር ልናመሰግንም እንወዳለን። እንግዲህ ቅዳሜ ከሰዓታችን በባህር ዳር ያልተዘመረላቸው ጀግኖች ከአባ ዋሴ ጋር የነበረን ቆይታ ይመስላል። ቅዳሜ ከሰዓታችን ይቀጥላል። አብረን ቆይ Thank you.